ያንቺ ልደት ወደዛ ስንት አመትሽ ነው? 10 ገመት አስበክ እኔ አብየኔ ልደት አይ አባዘተ አይደል አባዘተ ቆይ ገመተሽ አንዱ 10 ብር ነው። ታሮልኬሽ ነው። አንተ ብስ መስራት ቅርጽ ከሆነ ቅርጽ። ከዛ ግን ከባቡ ብርሃን ይገባል። ይቺን ብቻ ነው ለሌሎ ይቺን ብቻ ነው ያረኩበት እዛ ጋር ትንሽ ዋስ ከውስጥ እናስገባበት አንተስ ተስመ ስርዓት ያዘ አረ ምን አይነት ካሜራ ማለት ነው አንተን ጊፍት ስታፈነደው አንተ ግን ምንድነው ጊፍት ይገዛልኝ ዛሬ ለኔ ላንቺማ አይደለም እሺ ለባለ ልደቱ ሰውዬ ምንድነው ያደረገው ምንም አልገዘውላት በቃ ይደረጋል ልትናገሪ ስመጣ እጅህን እሺ አልገባ የገዛው ለምንድን ነው ቋቋ ጫማ እኔ እኮ ነኝ ቋቋ ሲሄድ ቋቋ እንዲሉ የሸቱ ልደት ነው ቋቋ ጫማ ቢገዛል ለሸቱ ምንድነው ገዛለት የቦክስ ቀለበት የቦክስ ቀለበት ነው አንተ ምገዛለት ያሱ ለደረደ አካውንት
እሱ በሌለ ገደል ነው ያላችሁ ቤቱ ገደል ነው ገደል ነው አው ፍራንክም ለምላፍቲ ገደል ገደል ነው አለ እንዴ ሀብቴ ወጥሉ ነበር دوالة تالي سيفندا ها فندا فندا انت زلمه بقى كان عايز فندا فندا متلو انيا دي كوم دي سبا يا سكرو كوبس ሰርቃታችን እንትን ያለባት እንትን ባትሪ ያለባት አስቴር ቤቱ ሄ ማለት ይወል አያዩ በፍጥነት እንደዚህ አርጎ ቀይር ያረኩታል አሁን ሌላ ያ ስፓይደርማን ያያየው ቢሆን እንደዚህ በቃ ሲያልቅ እንደዚህ አርጎ ያረኩትና ሰብስክራይብ አርጎ ምናምን ይላል ቁረጭ የማልደት ይመስላችኋል የማልደት ያንቹ የኔ ነው ያhten የማልደት ይመስላል የራሴ አንኔ የራሴ ልደት ነው የሚመስለው የኔ ነው ያ ገምቱ የማልደት ነው እንደልናከ አ የማደደት እንደሆነ ገምቱ በነገራችን ላይ የሀብቴ ልደት የሀብቴ ልደት በፒንክ የሀብቴ ልደት በፒንክ እስካሁን አልደወለም እየመጣ ነው ሰርፕራይዝ ያደርገን ነው እኛም ልደቱ ልናከብርለት ነው እና ገምቱ ገምቱ ትሸገማላችሁ የስንት ብር ያወጥሽ ለማን ነው? ስንት ላርገው? ስንት ይሆንላችሁ? እኔ ይመስለኛል አንድ ያወቀ የልደቱ ልደታችሁ ሲደርስ እንትኑን ያሰራሉ። ይሄን ልደቱን ላከብላችሁ ነው። ያወቀ እንዴት ላደርገው መሰለሽ? መሪት ላይ እንትኑን ቆም ማለት አ እንደዚህ
قومت نجر كاسفة اللي جات شو مرأة سكاكس ولكن سكاكس يدبك انا قرات لي ديكور انديت نو يامرا اني نغدي انينا هانيچون اني سروت ازاغا مياغزن سو الله مياغزن سو الله انا بقى مني مسل انديت اياچوت محل لا يونه نغر يقولوال ويس انديت نو ازي قام ياو غنا كيك هال متام كيك هال تزغاجم شاما يلم ግን ያው የወንድ እንደማትሉኝ እርግጠኛ ነኝ ለምን
ብዙ ነገር በነገራችን ላይ ሶፋዬ እንዴት አይሽ ተናገር አረ የራሴን ሶፋ እኔ ስቀመጥበት አው ነገሩ አው በነገራችን ላይ ሀብቴ ይሄን ሶፋ አልተቀመጠበትም አንቺ ግን ምን አስበሽ ነው ሶፋውን አውጥተሽ የጣልሽው አለኝ ማሬ አይ ሌላ ነገር አስቤ ነው ብያለውና ያው እንግዲህ ያምራል የማን ልደት እንደሆነ ማወቅ የፈለጋችሁ ማለት ነው የልደቱን ባለቤት ፖስት እንዳረግላችሁ ከፈለጋችሁ ኮሜንት አድርጉ ያው እንደዚህ እንግዲህ ኬኩን ደግሞ አሳያችኋለሁ ባለ ልደቱ ማን እንደሆነ ከመቀረጹ በፊት አንተ ምን ተሰማህ ስለ ልደቱ በጣም ደስ ብሎኛል ይሄ እንግዲህ የቁመት አባት እዚህ ቁጭ ብሎ ነው እኛ ስንጠራራ የነበረው ማለት ነው አንተ ግን ዲኮር መስራት ነበር በነገራችን ላይ ኬኩን ሰላመጣ ችግር የለውም ቡናማ ቀራርበና ያው እናፈላለን እርግጠኛ ነኝ መብራት እየጠበቅን ነው አይመጣ ጀነሬተር ታዲያ ለዛሬ ንዋስ ለዛሬ ሶሪ በነገራችን ላይ የሶፋው አንዱ አካል ይሄ ነው ግማሹ አካል አንዲቹ ተቀምጣበታለች ይሄ ነው ይሄ እና ይሄ ሁለቱ ማለት ነው ያምራል ከምር በጣም ነው የሚያምረው ብዙም ውድ አይደለም መግዛት ለፈለጋችሁ ሰዎች ዲኮር ግን እዘዙ ነጥ ይብዱ ስልክ ቁጥራችን 00 ከምር ዲኮር በራሳችሁ ስሩ ለልጆቻችሁ ለራሳችሁ ለፍቅረኛችሁ ለወዳጃችሁ ምናምን ራሳችሁ ዝም ብላችሁ እንደዚህ ስርት ያምራል ይኸው አሁን ያምራል ባለ ልደቶቹ ደግሞ መጥተው ሲቀመጡበት ኬኩ ሲቀመጥ ገና የጎደለው ቸኮሌት ምናምን ሲሞላ በጣም አሁን ደመቀ አሁን አማር ኬኩን ላምጣ አስቴት ካፌ በኔ ቁመት ልክ ነው የኔ ነው ልደቱ በኔ ቁመት ልክ ነው እንዴት ነው ሃፒ በርዝዴ ቤ አረ ቆይ እንጂ ቁረሺ እሱኑ ቁረሺ እስኪ በሐሳብሽ በሐሳብሽ ቁረሺ አንተ እንኳን ተወለድሽና አጨብጭብ እዛ ጋር ቁጭ በልና በደንብ አጨብጭብ እና በቃ ባለ ልደቷን ለማየት አንድን ይጫሩ ባለ ልደቱን ወይም ባለ ልደቷን ለማየት ሁለትን ይጫሩ የልደት ፕሮግራሙን ለመቀጠል ሶስትን ይጫሩ ከምር ቀጥለዋለሁ ብዙ እንትን አስተያየት ካለ ይቀጠላል ያው ይሄንን ይመስላል ኬኩን ግን አስገባዋለሁ መጨረሻ ላይ ታዩታላችሁ እና ሀብቴ እንዴት ነህ? ደህና ነህ? ይሄንን ይመስላል።